ውሳኔ የማዘግየት ጌታ ወደ ሀብቶች ሰባተኛው እርምጃ ውድቀት የገጠማቸውን ከ25000 በላይ ወንዶችና ሴቶችን በማጥናት እንደታወቀው መወሰን አለመቻል ከ31 ዋና የውድቀት ምክንያቶች ዝርዝር የመጀመሪያው ነው። ማዘግየት የውሳኔ ተቃራኒ ነው። እያንዳንዱ ሰው በተግባር ሊያሸንፈው የሚገባ የታወቀ ጠላት ነው። የሚገልጣቸውን መርሆዎች ወደ ተግባር መለወጥ ስትጀምር ፈጣንና ትክክለኛ ውሳኔዎችን የመወሰን ችሎታህን የመፈተሽ እድል ይኖርሃል። ከሚሊዮን ዶላሮች መለኪያ በላይ በጣም ያለፉ ብዙ ሀብቶችን ያፈሩ ብዙ መቶ ሰዎችን በማጥናት እያንዳንዳቸው በፍጥነት ውሳኔዎች ላይ የመድረስና እነዚህን ውሳኔዎች መቀየር ካለባቸውና ከቀየሩ በዝግታ የመቀየር ልምድ እንዳላቸው አሳይተዋል። ሁሉም ገንዘብ ማግኘት ያልቻሉ ሰዎች አንድ የሚያመሳስላቸው ነገር አለ። በጣም በዝግታ ውሳኔዎችን ይወስናሉ። እነዚህንም ውሳኔዎችን በተደጋጋሚ በፍጥነት የመቀያየር ልምድ አላቸው። ከሄነሪ ፎርድ እጅግ ከፍተኛ ብቃቶች አንዱ በፍጥነትና በእርግጠኝነት ውሳኔዎችን የመወሰንና በዝግታ የመቀየር ልምድ ነው። ይህ ባህሪ በጣም ስላጎለበተ ፎርድን የእርሱን ጥሩ ሞዴል ሞዴል ቲ የዓለም በጣም አስጠሊታ መኪና ሁሉም አማካሪዎቹና የመኪናው ገዢዎች ብዙዎቹ እንዲቀይራት ሲገፋፉት ማምረት እንዲቀጥል አድርጓል። ምናልባት ሚስተር ፎርድ ለውጥ ለማድረግ በጣም ዘግይቷል። ነገር ግን የታሪኩ ሌላኛው ገጽታ የሚስተር ፎርድ የውሳኔ ግትርነት ሞዴል መቀየር አስፈላጊ ከመሆኑ ፊት ብዙ ሀብት ማግኘቱ ነበር። የሚስተር ፎርድ የውሳኔ ቁርጠኝነት ልምድ የግትርነት ባህሪ እንደያዘ አይታመንም። ነገር ግን ያኛው ተቃራኒ ባህሪ ውሳኔዎችን በዝግታ ለመወሰንና በፍጥነት ለመቀየር የተመቸ ነው። የራስህን ውሳኔዎች የምትወሰንባቸው ነጥቦች። ለፍላጎቶቻቸው በቂ የሆነ ገንዘብ ማግኘት ያልቻሉ ብዙሃን ሰዎች እንደ አጠቃላይ በሌሎች ሰዎች ሐሳቦች በቀላሉ ይወስናሉ። ጋዜጦችና ወሬኛ ጎረቤቶች ሐሳቦቻቸውን እንዲሰጧቸው ይፈቅዳሉ። በምድር ላይ ሐሳቦች እጅግ ርካሽ ነገሮች ናቸው። እያንዳንዱ ሰው በሚቀበለው ሰው ላይ የሚሰነዝረው ብዙ ሐሳቦች አሉት። ውሳኔዎችን ስትወስን በሌላ ሰው ሐሳቦች ከተገደብክ በማንኛውም ተግባር ስኬታማ አትሆንም። የራስን ፍላጎት ወደ ገንዘብ መቀየር አትችልም። በሌሎች ሰዎች ሐሳቦች ከተወሰንክ የራስህ የሆነ ፍላጎት አይኖርህም። እዚህ ላይ የተገለጡ መርሆችን ወደ ተግባር መለወጥ ስትጀምር የራስህን ውሳኔዎች በመወሰንና በመከተል ሐሳቦችህንና እቅዶችህን ምስጢር አድርጋቸው። ከላዕላይ አእምሮ ቡድን በስተቀርና ይህንን ቡድን ስትመርጥ ከዓላማህ ጋር ሙሉ በሙሉ በፍቅርና በሰላም የሚሆኑትን ብቻ እንደመረጥክ በጣም እርግጠኛ ሁን። የራስህን ምስጢሮችና የግል መረጃዎች ለማንም አትናገር። የቅርብ ጓደኞችና ዘመዶች ከልባቸው አስበውበት ባይሆንም ለቀልድና ለፌዝ ብለው የሚወረውሯቸው ቃላት አጠገባቸው ያለውን ሰው ተስፋ ያጨልማሉ። ሕይወቱንም እንደ ምኞቱ እንዳይኖር ሽባ ያደርጉታል። በሺዎች የሚቆጠሩ ወንዶችና ሴቶች በሕይወት ዘመናቸው ሁሉ የበታችነት ስሜቶችን ይዘው ይጓዛሉ። ምክንያቱም ያለ አግባብ እንዲሁ በዘፈቀደ የሚወረወሩባቸውን ሐሳቦች ወይም ፌዞች በራስ መተማመናቸውን ያጠፋባቸዋል። የራስህ የሆነ ጭንቅላትና አእምሮ አለ። ከተጠቀምክበት የራስህን ውሳኔዎች ወስን። ውሳኔዎች ላይ ለመድረስ ከሌላ ሰዎች ልምድና መረጃ ካስፈለገ በብዙ አጋጣሚዎች እንደምታደርገው ዓላማህን ሳትገልጥ ዝም ብለህ የምትፈልገውን ማመሳከሪያና መረጃ አግኝ። ብዙ ዕውቀት እንዳላቸው ማሳየት የሚሞክሩ ሰዎች ትንሽ ወይም ከላይ የሆነ ዕውቀት ያላቸው ሰዎች ጸባይ ነው። እንደዚህ ያሉ ሰዎች በአጠቃላይ ብዙ ያወራሉ፣ አያዳምጡም። ፈጣን ውሳኔዎች የመወሰን ልምድ ማግኘት ከፈለግ ነቅተህ አድምጥ፣ ግን አታውራ። ብዙ የሚያወሩ ሌላ ምንም አያደርጉም። ከምታዳምጠው በላይ ካወራ ጠቃሚ ዕውቀት የምታገኝባቸውን ብዙ ዕድሎች ብቻ አይደለም የምታጣው። አንተን በማሸነፍ በጣም ለሚደሰቱ ሰዎች እቅዶችህንና ዓላማዎችህን ትናገራለህ፣ ምክንያቱም ይቀኑብሃል። ደግሞም አስተውል፣
ብዙ ዕቀት ባለው ሰው ፊት በተናገርክ ቁጥር ለዚያ ሰው ትክክለኛ ዕቀት እንዳለህ ወይም እንደሌለህ ታሳያለህ። እውነተኛ ጥበብ ብዙ ጊዜ በትህትናና በጸጥታ ይገለጣል። ጓደኛ የምታደርገው ማንኛውም ሰው ልክ እንዳንተ ገንዘብ ለማግኘት እድሎችን የሚፈልግ መሆኑን አረጋግጥ። እቅዶችን ያለ ገደብ የምትናገር ከሆነ ሌላ ሰው በግዴለሽነት ያወራሃቸውን እቅዶች አንተን ቀድሞ ወደ ተግባር በመለወጥ ግብህን አሳክቶ ስታገኝ ትደነቃለህ። ከመጀመሪያ ውሳኔዎችህ አንዱ ዝም ብለህ ማድመጥና ማየት ይሁን። እንዲያስታውስህ ይህን ተከተል። የሚከተለውን ጥቅስ በትልቁ ጽፈህ በየቀኑ በምታይበት ቦታ ብታስቀምጠው ይረዳሃል። ምን እንደምታደርግ ለዓለም ተናገር። መጀመሪያ ግን አድርገህ አሳየው። ይህም ከቃል ሥራ ይቅደም ከማለት ጋር እኩል ነው። ሞት ወይም ነጻነት። የውሳኔዎች ዋጋ እሱን ለመተግበር በሚያስፈልገው ጥንካሬ ይወሰናል። የድገት መሰረት የሆኑትን ትልልቅ ውሳኔዎች ትልልቅ አደጋዎችን ማለትም ብዙ ጊዜ የሞት አጋጣሚን በመቀበል ተወስነዋል። ሊንከን ለአሜሪካን ጥቁር ህዝቦች ነጻነት የሰጠውን ተወዳጁን የነጻነት አዋጅ ለማወጅ ሲወስን ተግባሩ በሺህ የሚቆጠሩ ጓደኞችንና የፖለቲካ ደጋፊዎችን በእርሱ ላይ እንደሚያነሳሳ ሙሉ በሙሉ በማወቅ ነበር። የሶቅራጥስ የግል አመለካከቱን ከመተው ይልቅ የመርዝ ጽዋውን የመጠጣት ውሳኔ የጀግንነት ውሳኔ ነበር። ከአንድ ሺህ ዓመት በኋላ የማይታወቀውን የሐሳብና የንግግር ነጻነት መብት ለሰዎች ሰጥቷል። የጀኔራል ሮበርት ሌዊ ውሳኔ ከህብረቱ የሚለዩበትንና የደቡቡን ምክንያት ሲያቀርብ የጀግንነት ውሳኔ ነበር። የእርሱንና የሌሎችን ሕይወት እንደሚያስከፍል በደንብ ያውቅ ነበር። ከሰቅላት ያመለጡ 56 ሰዎች። እያንዳንዱ አሜሪካዊ የሚመለከተው የምንጊዜም ታላቁ ውሳኔ በሐምሌ 4 1776 በፊላደልፊያ ተወሰነ። 56 ሰዎች ዶክመንቱ ላይ በስማቸው ፈረሙ። ይህ ዶክመንት ለሁሉም አሜሪካውያን ነጻነት እንደሚያመጣ ወይም 56ቱንም እያንዳንዳቸውን ለስቅላት እንደሚያበቃቸው በደንብ እያወቁ ፈረሙት። ስለዚህ ታዋቂ ሰነድ ሰምተሃል። ነገር ግን በግልጽ የሚያስተምረውን የግላዊ ስኬት ትልቅ ትምህርት አላገኘህ ይሆናል። የዚህን ታሪካዊ ውሳኔ ቀን ሁላችንም እናውቃለን። ነገር ግን ያ ውሳኔ የጠየቀውን ጀግንነት አንረዳም። እንደ ተማርነው ታሪካችንን እናውቃለን። ቀኖችንና በጦርነት የተዋጉ ሰዎችን ስም እናውቃለን። ጆርጅ ዋሽንግተንንና ሎርድ ኮርዋልሰንን እናውቃለን። ነገር ግን ከእነዚህ ስሞች፣ ቀኖችና ቦታዎች በስተጀርባ ያሉትን እውነተኛ ኃይሎች አናውቅም። የዋሽንግተን ወታደሮች ዮርክ ታውን ከመድረሳቸው ከረጅም ጊዜ በፊት ነጻነት ስለሰጠን የማይታይ ኃይል ትንሽ እንኳን አናውቅም። በምድር ላይ ላሉት ህዝቦች በሙሉ አዲስ ቀመር ለምታስቀምጠው ሀገር ልደትና ነጻነት የሰጣትን የማይበገር ኃይል የታሪክ ጸሐፊዎች ትንሽ እንኳን ሳይመለከቱ ሙሉ በሙሉ መርሳታቸው የትራጀዲ ያህል ነው። ትራጀዲ ነው ያልኩበት ምክንያት እያንዳንዱ ሰው የህይወት ችግሮችን የሚያሸንፍበትንና የሚጠይቀውን ዋጋ ለመክፈል ህይወትን የሚያስገድድበት ያው ኃይል ስለሆነ ነው።